ሰላም ተማሪዎች እንደምን ቆያችሁ? እኔ በጣም ሰላም ነኝ። እናንተ በያላችሁበት ሰላማችሁን ፈጣሪ ብዝት ታደርግላችሁ። ዛሬ የምናየው 4.3 ኮንስትሬንት ኢን አኒማል ፕሮዳክሽን እንደ ዜር ሚቲጌሽን ስትራቴጂ የሚለውን ሀሳብ እናያለን። እንግዲህ በባለፈው ሴክሽናችን ላይ ስለምን አይተን ነበር? ኢምፖርታንስ ኦፍ አኒማል ፕሮዳክሽን የሚለውን ሀሳብ ብዙ ኢምፖርታንስ እንዳላቸው አይተናል። የዛሬ ሀሳባችን ደግሞ እነዚህን ኢምፖርታንት የሆኑ አኒማል ፕሮዳክሽኖችን በኢትዮጵያ ውስጥ በምንፈልግበት ደረጃ እንዳናመርታቸው ያደረጉት ወይም መሰናክል የሆኑ ነገሮችን እናያለን። ሁለተኛ ደግሞ እነዚህ ነገሮችን በቃ ለመቀነስ ያህል ወይም ለማቅለል ያህል የምንከተላቸው ስትራቴጂዎችንም እናያለን ማለት ነው። ኢትዮጵያ ሃዝ ሁጅ ፖቴንሻል ፎር አኒማል ፕሮዳክሽን። ኢትዮጵያ ከፍተኛ ፖቴንሻል ወይም አቅም ነው ያላት ምን ለማምረት አኒማልን ፕሮዳክት ለማድረግ። በጣም ሰፊ መሬት ነው ያላት፣ በጣም ብዙ ሪሶርሶች ነው ያላት። ነገር ግን ብዙ ባክዋርድ የሆኑ ነገሮች አላት። በነዛ ምክንያቶች ፕሮዳክቲቪታችን ምንድነው? ዝቅተኛ ነው። ሃውኤቨር ኢትዮጵያ ምን አይልም ከፍተኛ የማምረት አቅም ቢኖራትም ሳም ኮንትራስታንት ሃቭ ባክ አኒማል ፕሮዳክቲቪቲ አንዳንድ መሰናክሎች የኢትዮጵያን አኒማል ፕሮዳክቲቪቲን ዝቅተኛ እንዲሆን ያደርጋል ማለት ነው። እነዚህ እነማን ናቸው ስንል አንደኛ ፉድ ሾርቴጅ ወይም ፊድ ሾርቴጅ ወይም የሚመገቡት የምግብ እጥረት፣ inadequate feed supply both in quantity and quality major constraint animal affecting animal production። ኢትዮጵያ ውስጥ አኒማል ፕሮዳክሽን አፌክት ከሚያደርጉ ነገሮች መካከል በቂ ያልሆነ የምግብ አቅርቦት ነው። በምንም በኳንቲቲ በብዛትም ብዙ አይደለም የሚቀርበው ምግብ ለአኒማሎች፣ ሰምታይም ደግሞ ኳሊቲም የሌለ ምግብ ነው ማለት ነው። እነዚህ አኒማል ፕሮዳክሽንን በኢትዮጵያ ውስጥ አፌክት እያደረገ ያለ የመጀመሪያ ምክንያት ነው። The main feed resource are natural pasture and crop residence። የማይን ፊድ ሪሶርሱ በዋናነት ለምግብነት የሚጠቀሙት ሪሶርስ ምንድነው? ናቹራል ፓስቸርስ እና ክሮፕ ሪሲደንት ነው። ናቹራል ፓስቸርስ ማለት ምን ማለት ብለን አውርተን ነበር? ላንድ ዊዝ ቬጂቴሽን ኤንድ ፎር ግራዚንግ አኒማል፣ አኒማሎች ለምግብነት የሚጠቀሙበት በጣም ሰፊ መሬት፣ ከዛ ደግሞ ለምለም የሆነ ሳር ያለበት ያ ምን ይባላል ብለን ነበር? ፓስቸሬት ወይም በዘልማድ ምን ብለን የምንጠራው የሚሰማሩበት መሰማሪያ ሜዳ የሚል ነው ማለት ነው። ሌላኛው ደግሞ ክሮፕ ሪሳይድስ። ክሮፕ ሪሳይድስ በምንልበት ጊዜ ስለ ክሮፖች አውርተናል። እነዚህ ብዙ ክሮፖች አሉ። ከነዛ ክሮፖች መካከል ደግሞ ሜዚ አለ፣ ሰርጉም አለ፣ በርሊ አለ። እነዚህ ሁሉ ዩኒት 3 ላይ ያየናቸው ዩኒት 2 ላይ ያየናቸው ክሮፖች የነሱ ቅሪታቸውን ምን ያደርጋሉ? ኮንሱም ያደርጋሉ። they supply more than 90% of the annual feed። የነሱ ደግሞ ከ90% በላይ የአመት የምግብ ፍጆታቸው ከነዚህ ነገሮች ነው የሚገኘው። they have however poor feeding value in terms of crude protein። ምንም አይሉ እንኳን ይሄን 90% የሚደርሱን የፓስቸር እና የክሮፕ ሪሳይደንት ከሁለቱ ብቻ ስለሚያገኙ የፕሮቲን ኮንተንታቸው የሚፈለገው መጠን ምን ነው? ዝቅተኛ ነው። ከ3 እስከ 6% ነው። ኤነርጂ ቫልዩአቸው፣ ሚነራላቸው እና ዳይጀስቲቢሊቲያቸው ዝቅተኛ ነው ማለት ነው፣ ወይም ፑር ነው። ስለዚህ ፕሮዳክቲቪቲያቸው በዛ ልክ ዝቅተኛ ሆነዋል ማለት ነው። there is also high seasonal variation። እንግዲህ ኢትዮጵያ ውስጥ በጣም 4 ወቅቶች ይፈራረቃሉ። እነዚህ 4 ወቅቶች በሚፈራረቁበት ጊዜ ብዙ ምኖች አሉ ማለት ነው። ሳር የሚበቅልበት አለ፣ የሚደርቅበት አለ፣ ከዛ ብርድ የሚመጣበት አለ። እነዚህ ወቅቶችን ሁሉ ሬዚስት አድርገው የሚኖሩት ሎው ካርቦሃይድሬቶች፣ እነዚህ ደግሞ ፕሮዳክቲቪቲያቸው ምን ይሆናል? ዝቅተኛ ነው ማለት ነው። ፊድ ሪሶርስ አር ኤግዛውስትድ ኪክሊ። አያችሁ፣ ወቅቶች በሚቀያየሩበት ጊዜ እነዚህ ፊድ የሚያደርጉት ወይም የሚመገቡት ምግባቸው በፍጥነት ይደርቃል ወይም ይጠፋል። አያችሁ፣ ድራይ ሲዝን ላይ ቶሎ ነው የሚጠፋው። አኒማል አር ማንቴንድ ዊዝ ሌስ ፊድ ዛን ዜር አንዩዥዋል ሪኳየርመንት። አያችሁ፣ አኒማሎች ደግሞ በቃ ብዙም ባይኖርም በትንሹም ከሚፈለገው በታች ቢሆንም ምን ማድረግ ይችላሉ? ሜንቴን አድርገው መኖር ይችላሉ ማለት ነው በዛ። ዚስ አፌክት ዜር ፕሮዳክቲቪቲ። ይሄ ደግሞ የሚፈልጉት ብዙ ነው፣ ነገር ግን ትንሹን በልተውም በሚኖሩበት ጊዜ ፕሮዳክቲቪቲያቸው ዝቅተኛ እንዲሆን ያደርጋል። አዘን ደግሞ ሪፕሮዳክቲቭ ፖቴንሻላቸው ወይም የመራባት አቅማቸው ምን እንደሆነ ያደርጋል? ትንሽ እንደሆነ ያደርጋል። the use of agro industry by product ያችሁ
the use of agro industry by product ለምሳሌ ዊት በርን፣ የስንዴ ገለባ፣ ኦል ሲድ ኬክ እንደ ሞለሲስ አር ቬሪ ሊሚትድ። እነዚህ አግሮ ኢንዱስትሪያል ባይ ፕሮዳክቶች ምንድናቸው? የተገደቡ ናቸው። እነሱ ቢገኙ በጣም ጥሩ ነበር፣ ነገር ግን አይገኙም። ለምንድን ነው የማይገኙት? ቢኮዝ ኦፍ አናቫቢሊቲ ሞስት ኦፍ ታይም እነዚህን አይገኙም፣ እና ቢገኙም ራሱ በጣም ውድ ነው። ሌክ ኦፍ አዋርነስ ኦፍ ዘር ኢምፖርታንት አዝ አኒማል ፊድ። ከዛ ደግሞ እነዚህ አግሮ ኢንዱስትሪያል ባይ ፕሮዳክቶቹ ለአኒማሎች እንደሚያስፈልግ ግንዛቤ የላቸውም ገበሬዎቹ ማለት ነው። ፊድ ሾርቴጅ ኢን ኳንቲቲ ካን ቢ ሚቲጌትድ ስሩ ዘ ኤክስፓንዲንግ ኮመርሻል ፊድ ፕሮዳክሽን ኢምፕሩቭድ ግራስስ። አያችሁ፣ እነዚህ ፉድ ሾርቴጅ ኢን ኳንቲቲ ካን ቢ ሚቲጌትድ ስሩ ዘ ኤክስፓንዲንግ ኮመርሻል ፉድ ፕሮዳክሽን። ቅድም ምን ብለን ነበር? ሚቲጌሽን ስትራቴጂ ብለን ነበር፣ ወይም እነዚህ ችግሮችን የምናቀርፍበት ስትራቴጂዎችም ደግሞ እንከተላለን ብለን ነበር። ከዛ ደግሞ ሌላኛ እነዚህን ፉድ ሾርቴጆችን የምንቀንስበት ኮመርሻሊ ፊድ ፕሮዳክሽኖችን በማዘጋጀት ኢምፕሩቭድ ግራሶችን በማዘጋጀት ሌጉም እና ፎርሙሌትድ ፊዶችን ከነጉም ፕሮቲን ኮንተንቱ ስለሚያገኙ እና ፎርሙሌትድ የሆኑ ፊዶችን በማዘጋጀት ለገበያ በማቅረብ ከዛ በመግዛት ደግሞ ይህንን ማድረግ ይቻላል፣ መቀነስ ይቻላል ማለት ነው። ዘ ዩዝ ኦፍ ያንግ እንደ ሰኩለንት ግራስ። ያችሁ ያንግ እና ሰኩለንት ወይም ወደ 30% አካባቢ ፍሎሪንግ ስቴጅ ላይ ያሉ ምን በማድረግ ሚክስ በማድረግ ግራስ ዊዝ ሌጉም ከሌጉም ጋር ቾፒንግ እንደ ማቹር ግራስ አር ሚክስድ ዊዝ ሞላሲስ ከሞላሲሶች ጋር። ሞላሲስ በምንልበት ጊዜ ከፋብሪካዎች የሚለቀቁ ለምሳሌ ከወንጂ ሱካር ከሚመረትበት አካባቢ የሚወጣው አግሮ ባይ ፕሮዳክት የመሳሰሉት እነሱ ጋር ሌሎችን ግራሶችን በማዋሃድ እነሱ ውስጥ የሚገኙት ሚነራል ኮንተንቶች፣ ፕሮቲን ኮንተንቶች፣ ፋት ኮንተንቶች ምን እንዲሆኑ ቶሎ እንዲወፍሩ፣ ቶሎ እንዲያድጉ፣ ቶሎ ሪፕሮዳክቲቭ እንዲሆኑ የሚያደርጉ ስለሆኑ እነሱን በመጠቀም ፉድ ሾርቴጆችን መቀነስ ይቻላል ማለት ነው። ሳም ስትራቴጂ ፊድ ኳንቲቲ ኤንሃንስመንት። በዚህ ደግሞ ኳሊቲን ፊድ ኳሊቲውን ማድረግ ይችላል፣ ማሻሻል ይቻላል ማለት ነው። ሌላኛው ደግሞ ጄኔቲክ ፋክተሮች ያቸው ጄኔቲክ ፋክተሮች ቅድም በመጀመሪያ ክላሳችን ብለን ነበር። ሎካል ብሪዲንግ፣ ሃይ ብሪዲንግ እና ኤግዞቲክ ብሪዲንግ። ኤግዞቲክ ብለን አይተን ነበር። ሎካል ብሪዲንግ ላይ ከአካባቢው ጋር የተላመደ ምን አድርገ በሽታዎች ሬዚስት ማድረግ የሚችል ነው። ነገር ግን ፕሮዳክቲቪታቸው ዝቅተኛ ነው። ግን ከሌሎች ጋር በመገናኝበት ጊዜ አሁን ሃይብሪድ ወይም በምናዳቅልበት ጊዜ ምን ያደርጋል? ፕሮዳክቲቪቲ ከፍ ያደርጋል። እና ጄኔቲክ ፋክተሮቹ ሌላኛ ፕሮዳክቲቪቲ ላይ የሚያመጡት ተጽዕኖ አለው ማለት ነው። The animal productive system in Ethiopia can be characterized as the traditional management system. አኒማል ፕሮዳክሽን ሲስተሙ በኢትዮጵያ ውስጥ ካራክተራይዝ የሆነው በምንድን ነው? በትራዲሽናል ማናጅመንት ሲስተም ነው። በትራዲሽናል ማናጅመንት ሲስተም ነው ማለት እነሱ በራሳቸው በኩል ነው የሚዋለዱት። የትኛው ነው በደንብ ወተት የሚሰጠው፣ የትኛው ነው በደንብ ሚልክ የሚሰጠው፣ የትኛው ነው በደንብ ሪፕሮዳክቲቭ ለሃይ የሆነው ተብሎ ተጠንቶ ምናምን የሚደረግ ነገር የለም። ትራዲሽናሊ በራሱ በኩል ሪፕሮዳክት አድርጎ ከዛ ግንኙነት ፈጥሮ ነው አኒማሎቹ ምን የሚሆኑት የሚራቡት። እነዚህ ትራዲሽናል ማናጅመንት ሲስተሞች ይባላሉ። እነዚህ ደግሞ ፕሮዳክቲቪታቸውን ዝቅ ያደርጋሉ ማለት። ጄኔቲክ ዲፈረንስ የሆነ ፕሮዳክቲቪቲ ከፍተኛ ስለመሆን ጄኔቲክ ፋክተሮቹ እነዚህ በዋናነት የሚጠቀሱ ናቸው ማለት ነው። ይህ ሲስተም ዩዝ ሎካል ብሬድ። ይህም ደግሞ ሲስተም ምንድነው? ሎካል ብሬዶችን መጠቀም ነው። ሎካል ብሬዶችን ብቻ መጠቀም። ሎካል ብሬድ አር ዊል አዳፕትድ ሎካል ኮንዲሽን። ይህ ሎካል ብሬድ የምንለው በአካባቢ ላይ በጣም የተላመደው ኔቲቭ የሚባለው የሎካል ብሬድ ሎካል ኮንዲሽን ምን ያደርገ ነው? አዳፕት ያደርገ ነው። they are resistant to many tropical diseases። የተለያዩ ትሮፒካል ዲዚዞችን ያደርጋል፣ ሬዚስት ማድረግ ይችላል። they can survive and produce only low quality of feed resource። they can survive and are produce only low quality feed and resource. Indigenous animals are also known for the quality of product in terms of milk color, milk fat, meat taste። ያችሁ እነዚህ ኢንዲጂነስ አኒማሎች የሚባሉት ኳሊቲያቸው በጣም ከፍተኛ ነው።
ኳሊቲያቸው ምንድነው ከፍተኛ ነው። ለምሳሌ ያልክ ኮሎር፣ ስለ ያልክ ኮሎር ስናወራ 11ኛ ክፍል ባዮሎጂ ዩኒቱን ላስታውሳችሁ ነው። እንግዲህ ያልክ ኮሎር ስንል የአስኳል ኮሎራቸው ውስጥ የሚገኙት አሁን የአበሻና የኖርማሉ የሀገር እና የፈረንጁ ዶሮ አስኳላቸው ምን አይደለም፣ ኮሎራቸው ራሱ ተመሳሳይ አይደለም፣ ጥፍጥናቸው ራሱ ተመሳሳይ አይደለም። የሚልክ አሁን የሀገር አንድ ካትልና የዘመናዊ ወይም በብሪዲንግ የመጣ ሚልክ ጥፍጥናው አንድ አይደለም። የሚት ቴስቱም ደግሞ ልክ እንደዛ ማለት ነው። ስለዚህ ኢንዲጂነስ አኒማሎች ኳሊቲ ኦፍ ፕሮዳክት አላቸው ማለት ነው። however indigenous animal are usually considered poor in productivity ሆኖም ግን በፕሮዳክቲቪታቸው ወይም በውጤታማነታቸው በጣም ምንድናቸው ዝቅተኛ ናቸው ማለት ነው። proper feeding, selecting those with good production, crossing with exotic breed are recommended in the successful genetic improvement። እናም ደግሞ በአግባቡ ምግብ እንዲመገቡ ማድረግና ከተመረጡ ዘሮች ጋር ክሮስ በማድረግ ብሪድ በማድረግ ኤግዞቲክ ሆነ ጋር ብሪድ በማድረግ ፕሮዳክቲቪቲን ማሻሻል ሪኮመንድድ የሚደረግ በጣም ዝቅተኛ የሚያደርግ ጄኔቲክ ኢምፕሩቭመንት ነው ማለት ነው። ሌላኛ አኒማል ዲዚዝ እንደ ፓራሳይቲስ፣ አኒማል ዲዚዝ እና ፓራሳይቶች እነዚህ ምንድን ናቸው? ሌላኛ ኮንስቲትዌንት ኢን አኒማል ፕሮዳክሽን ኢትዮጵያ ናቸው። አንደኛው ዲዚዝ ዋን ማጆር ኮንስቲትዌንት ኢን አኒማል ፕሮዳክሽን፣ በሽታ የመጀመሪያ ኮንስቲትዌንት ነው በአኒማል ፕሮዳክሽን ላይ። there are a lot of animal disease in agroecologists። እንግዲህ አግሮኢኮሎጂስት ሰዎችን እነማን ናቸው በሚልበት ጊዜ በ9ኛ ክፍል በዩኒቱ ጂኦግራፊ ላይ አይተን ነበር። አምስቱ አይተናል። ትሮፒካል፣ ደጋ፣ ወይና ደጋ፣ በረሃ ምናምን ቆላ እያልን ያየናቸው ማለት ነው። ኤግዛምፕል ኦፍ such diseases are አንትራክሳ፣ ብላክ ሌጅ፣ ኮንታጊዮስ ቦቪን፣ ፊሎኖሚያን እንደ ኒውካስትል ዲዚዝ እነዚህ የመሳሰሉት ምንድናቸው የሚጠቀሱ በሽታዎች ናቸው ማለት ነው። እነዚህ በሽታዎችን ደግሞ ሪዚስት ካላደረግን ፕሮዳክቲቪቲ ዝቅተኛ እንዲሆን ያደርጋል ማለት ነው። These diseases affect efficiency of animal productivity። እነዚህ በሽታዎች ደግሞ አኒማል ፕሮዳክቲቪቲን ምን ያደርጋሉ? አፌክት ያደርጋሉ። Disease also hamper export market development። The internal and externally parasites are additional burden to the sector። አያችሁ disease also hamper export market development። ማርኬት ዴቨሎፕመንቱ ኤክስፖርት ላይ የምናደርገው ከፍተኛ እንዳይሆን እንደ መሰናክል የሚታየው ማን ነው ማለት ነው? ዲዚዝ ነው። ኢንተርናል እና ኤክስተርናል ፓራሳይትስ አር ኮንዲሽናል ባርደን ኦፍ ዘ ሴክተር። ኢንተርናል እና ኤክስተርናል ፓራሳይቶች ሌላኛው በሴክተሩ ላይ ምንድነው ማለት ነው? አንገብጋቢ የሆነ ጉዳይ ነው ማለት ነው። ፕሮፐር ፊዲንግ፣ በአግባቡ ምግብ መመገብ፣ ቫክሲኔሽን እንደ አይዞሌሽን ኦፍ ሲክ አኒማል ካን ቢ ዩዝድ ፕሪቨንቲንግ ሜካኒዝም። አያችሁ ምግቦች እንስሳቶችን በሽታ በሚይዝበት ጊዜ በአግባቡ ምግብ ማብላት፣ ክትባት ማድረግ እና ደግሞ ከታመመው ጤነኛ ከሆነ መለየት፣ ይሄ ፕሪቨንት የምናደርግበት ሜካኒዝም ነው። ኢኳሊ ኢፌክቲቭ ሜቶድ ኦፍ ፕሪቨንቲንግ ዲዚዝ አር ትሬቲንግ ሲክ አኒማል። እናም ደግሞ የታመሙትን አኒማሎችን ኢኳሊ ትሪት ማድረግ፣ ይሄ ምንድነው ኢፌክቲቭ ሜተድ ነው ማለት ነው። ፕሮፐር ክሊኒንግ እንደ ማናጅመንት አኒማል እንደ ዜር ሃውዚንግ እና ፕሮፐርሊ እነሱን ክሊን ማድረግ እና ማናጅ ማድረግ እና ሃውዚንግ የጥንቃቄዎችን ማድረግ፣ እነዚህ ሁሉ የሚያስፈልጉ ጥንቃቄዎች ናቸው ማለት ነው። ምን ለማድረግ? ፕሮዳክቲቪታቸውን ከፍ ለማድረግ ሚቲጌሽን ስትራቴጂ የምንላቸው ይሄንን ናቸው ማለት ነው። ትራዲሽናል ፕሮዳክቲቭ ሲስተም፣ ትራዲሽናል ፕሮዳክቲቭ ሲስተም በምናይበት ጊዜ many farmers in Ethiopia use traditional production system and have no knowledge of modern animal production። ብዙ ገበሬ በኢትዮጵያ ውስጥ ትራዲሽናሊ በሆነ ሲስተም ነው ፕሮዳክቲንግ ወይም የሚያራባው። ስለ ሞደርን ፕሮዳክሽን አኒማል ፕሮዳክሽን ሜተድ ምንም የሚያውቁ ነገር የለም። ድራፍት አኒማል አድ ማጆር ፎከስን ሚክስድ ፋርሚንግ። ድራፍት አኒማል የሚባሉ እነዚህ ደግሞ ማጆር ፎከስ የሚደረግበት ኤሪያዎች ናቸው። በምን ላይ? በሚክስድ ፋርሚንግ ላይ። ፋርመር ቦዝ አኒማል እና ክሮፕ ኦን ዘ ሳም ፋርም። የሚክስድ ፋርሚንግ በምንልበት ጊዜ ምን ማድረግ ነው? ፋርም ማድረግ ነው። ምንን?
አኒማሎችና ክሮፖችን በሳም ፋርም ላይ በአንድ ማሳ ላይ በምናደርግበት ጊዜ ሚክስድ ፋርሚንግ ይባላል። ሲሚላርሊ ሚልክ ኢዝ ማይን ፎከስ ኢን ፓስቶራል ፋርሚንግ። እንግዲህ ፓስቶራል ፋርሚንግ በሚልበት ጊዜ ይሄ አርብቶ አደር አካባቢ ያሉ ሰዎች ወተት ዋና ፎከሳቸው ነው። ኪፒንግ ኦር ግራዚንግ አኒማል እና እነሱን መጠበቅ፣ ከዛ ደግሞ ከነሱ ደግሞ የሚያስፈልገውን ግጦሾችን ማድረግ መንከባከብ እና የእነሱ ደግሞ ዋና ጎል ምንድን ነው? ከእንስሳቶቹ ወተት ማግኘት ነው። ዚስ ሚንስ ፕሮዳክሽን ኢዝ ኮንሲደርድ አስ ባይ ፕሮዳክት። የማለትም ደግሞ ሚት ፕሮዳክሽን የሚት ፕሮዳክሽን ልክ እንዴት ነው ኮንሲደር የሚደረገው? ልክ እንደ ባይ ፕሮዳክት። ፓስቶራል ፋርመር ኮንሲደር ዘር ሊቭስቶክ አስ ሚንስ ኦፍ ካፒታል አኮሞዴሽን። ይሄ ፓስቶራል ፋርሚንግ ወይም አርብቶ አደር አካባቢ የሚኖሩ ሰዎች ሊቭስቶኮችን ወይም ከብቶቻቸውን እንዴት ነው የሚያዩት? እንደ ካፒታል አኮሞዴሽን ነው። ወደ ቦረና አካባቢ፣ ወደ ሶማሊያ፣ ወደ ሀረር አካባቢ ብትሄዱት በጣም አኮሞዴት ያደርጋሉ። ከዛ ደግሞ ሊቭስቶኮች አኮሞዴት ሲያደርጉ ልክ እንደ ምንድን ነው የሚጠቀሙት? ልክ እንደ ፓስቶራል ልክ እንደ ካፒታል ነው የሚያዩት ማለት ነው። ብዙ ከብት ያለው በጣም ልክ እንደ ሀብታም ምናምን ይታያል ማለት ነው። ሊቭስቶክ አር ሶልድ ኢፍ ኒድ አራይዝ። አያችሁ፣ ሊቭስቶክ ሊሸጥ የሚችለው ከሚፈለገው በላይ ከሆነ ወን ሾርቴጅ ኦፍ ፊድ ኤንድ ዋተር ኦከረንስ፣ የውሃ እና የምግብ እጥረት በሚያጋጥምበት ጊዜ ለከብቶቹ ምን ያደርጋል? ይሸጣል። ዚስ ኢዝ ዲው ቱ አብሰንስ ኦፍ ኢንተርፕረነራል አዌርነስ። ያም ደግሞ ከነሱ ጋር አብሮ የሚሰራ ግንዛቤ ለነሱ የሚያስጨብጥ ሰው ካለመኖሩ በተነሳ ነው። ሪኳየርመንት ካፓሲቲ ቢልዲንግ ዲሞንስትሬቲንግ ሞደርን ዌይ ኦፍ ፋርሚንግ አቫይሊንግ ክሬዲት ፋሲሊቲንግ ኤንድ ስትሮንግ ኤክስቴንሽን ሲስተም አር ፖሲብል ሚንስ ኦፍ ኢንሃንሲንግ ናውሌጅ ኦፍ ሞደርን አኒማል ፕሮዳክሽን። ሪኳየሪንግ ካፓሲቲ ቢልዲንግ እና ዲሞንስትሬቲንግ ሞደርን ዌይ ኦፍ ፋርሚንግ። አችሁ ሞደርን ዌይ ኦፍ ፋርሚንግን ዲሞንስትሬት ማድረግ፣ አቫይሊንግ ክሬዲት ፋሲሊቲ እና ስትሮንግ ኤክስቴንሽን ሲስተም አር ፖሲብል ሚንስ ኦፍ ኢንሃንሲንግ ናውሌጅ ኦፍ ሞደርን አኒማል ፕሮዳክሽን። ሞደርን አኒማል ፕሮዳክሽንን የምናሳድግበት ሌላኛው መንገድ ነው ማለት ነው። ሌላኛው ሶሾ ኢኮኖሚካል ኮንስትሬንት። ሶሾ ኢኮኖሚካል ኮንስትሬንት በምንልበት ጊዜ አኒማል ፕሮዳክሽን ላይ ማህበረሰቡ ራሱ ብዙ ፕሮዳክሽን እንዳይኖር የሚያደርገው ነገሮች አሉ። እነዚህ ምንድን ናቸው ስንል ሶሾ ኢኮኖሚካል ኮንስትሬንት አር ሌክ ኦፍ ሰርቪስ ኤንድ ፋሲሊቲስ ዛት አር ቪታል ፎር ላይፍ ስቶክ ዴቨሎፕመንት። ሶሾ ኢኮኖሚካል ኮንስትሬንት በሚልበት ጊዜ ላክ ኦፍ ሰርቪስ ወይም ከሆነ አኒማል ከሆነ ሊቭ ስቶክ የሚያገኘውን ጥቅም መተው፣ ለምን ይሄ ሃይማኖት አይፈቅድም፣ ይሄ ምን አይፈቅድም እያሉ አለመቀበል እና ፋሲሊቲስ ዛት አር ቪታል ፎር ላይፍ ስቶክ ዴቨሎፕመንት እና ቦታዎቹ ደግሞ ለነሱ ለማዘጋጀት ለማሳደግ ስለማይመች ምናምን እና ዊክ ኤክስቴንሽን ሰርቪስ እና ሾርቴጅ ኦፍ አፕሮፕሪየት ቴክኖሎጂ እና ዊክ ኤክስቴንሽን ሰርቪስ ባለመኖሩ፣ ሾርቴጅ ኦፍ አፕሮፕሪየት ቴክኖሎጂ በመኖሩ እና ፑር ኢንፍራስትራክቸር በመኖሩ ሳም ኤግዛምፕል ሳች እነዚህ ምንድናቸው? ጥቂቱ ኮንስትሬንት ወይም መሰናክል ናቸው። ሶሻል ኢኮኖሚካል ላይ ከፍተኛ ደረጃ ፕሮዳክቲቪቲ አኒማል ፕሮዳክቲቪቲ እንዳይኖር የሚያደርጉት ተጽዕኖዎች እነዚህ ናቸው። አንደኛ ምን አለን? ዊክ ኤክስቴንሽን ሰርቪስ እና ሾርቴጅ ኦፍ አፕሮፕሪየት ቴክኖሎጂ ባለመኖሩ፣ ፑር ኢንፍራስትራክቸር ባለመኖሩ፣ እነዚህ ምንድናቸው? ሳም ኤግዛምፕል ኦፍ ኮንስትሬንት ናቸው ማለት ነው። ሶሾ ኢኮኖሚካል ላይ ነው ማለት ነው። there is huge scarcity in electric power supply። በጣም ከፍተኛ የኤሌክትሪክ ፓወር ሳፕላይ እጥረት አለ። ኤሌክትሪሲቲ is used to preserve perishable items such as meat, milk, drug and vaccine። የሚበሰብሱትን ወይም ሊበላሹ የሚችሉትን ምግቦችን በኤሌክትሪሲቲ አማካኝ ወይም በፍሪጅ በማስቀመጥ ሊደረግ ይችላል፣ ሊጠበቅ ይችላል። እነዛ ነገሮች ባለመኖራቸው ሌላኛ ምንድነው? እንቅፋት ነው ማለት ነው። ወይም ኤሌክትሪሲቲ ለምን ያገለግላል? ፕሪዘርቭ ፐሪሻብል አይተም ሊበላሹ ሊበሰብሱ የሚችሉትን ምግቦችን እነማን? ሚትን፣ ሚልክን፣ ድራግን፣ ፋስንን የመሳሰሉትን
መጠበቅ እንዲችሉ ያደርጋል ማለት ነው። ዜን ስካርሲቲ ኢን ትራንስፖርት ፋሲሊቲ ሃምበር ፍሎ ኦፍ ሊቭስቶክ ኤንድ ዜር ፕሮዳክቲቪቲ። ሌላኛው ደግሞ ሃምበር እንደ መሰናክል የሚታየው ትራንስፖርት ፋሲሊቲ ባለመኖር እና ፍሎ ኦፍ ሊቭስቶክ ባለመኖር ፕሮዳክታቸው ዝቅ ማለታቸው ማለት ነው። ሌክ ኦፍ ክሬዲቲ ኤንድ ሴቪንግ ሰርቪስ ኢን አናዘር ቻሌንጅስ። እንግዲህ ክሬዲት የሚያገኙት ባለመኖራቸው፣ ሴቪንግ ሰርቪስ ባለመኖሮቹ ሌላኛ ምንድናቸው? ቻሌንጆች ናቸው ማለት ነው። ፋርሜር ሃቭ ሊትል ኦር ኖ አክሰስ ቱ ትሬኒንግ ኦር ሞደርን አኒማል ሪዲንግ ፕራክቲስ። ፋርሜሩ በቃ ፋርመር ሃቭ ኖ ሊትል ኦር ኖ አክሰስ ቱ ትሬኒንግ ኦን ሞደርን አኒማል ሪዲንግ ፕራክቲስ። ገበሬው ሞደርን ትሬኒንግ ፕራክቲሶችን የሚማርበት መንገድም የለውም። ከዛ ደግሞ ትሬን የሚያደርግበትም ትንሹ መንገድ እንኳን የለውም። እነዚህ ሁሉ ምንድናቸው? እንቅፋቶች ናቸው ማለት ነው። ዜር ኢዝ ኦልሶ ኢናዲኩዌት ፍሎ ኦፍ ማርኬት ኢንፎርሜሽን። ማርኬት ኢንፎርሜሽኖቸው ለነሱ ጋር በቂ አይደለም። አሁን ገጠር አካባቢ ነው የሚኖር ሰው ከብት ስንት እንደደረሰ፣ ግመል ስንት ብር እንደሚሸጥ ምንም የሚያውቀው ነገር የለም። እነዚህ ሁሉ ሶሾ ኢኮኖሚ ኮንስትሬንት ናቸው። ቢያውቅና በጣም ኤክስፐርት እንደሆነ ቢያውቅ ለሱ የሚያደርገው ጥንቃቄ ለሱ የሚያደርገው እንክብካቤ ሁሉ በጣም የተለየ ይሆን ነበር ማለት ነው። ኤግዛምፕል ኦፍ ሶሻል ኮንስትሬንት ኢዝ ዛት ፖቦስ ቱ ኢት ጎት ሚት ኢን ሳም ኤሪያ። በሆነ ኤሪያዎች ላይ በቃ ፍየልን መብላት እንደ እርኩስ ወይም እንደ ኃጢአት የሚታዩበት ቦታዎች አሉ፣ በሆነ ኤሪያ ላይ ማለት ነው። እነዚህ ሁሉ ሶሾ ኢኮኖሚካል ኮንስትሬንቶች ናቸው። ሲሚላርሊ ፊሽ ኢዝ ኖት ኢተን ኢን ሳም ፓርት ኦፍ ዘ ካንትሪ። በሀገራችን በሆነ ቦታዎች ላይ በቃ ምን የማይበላበት ቦታ አለ፣ አሳ የማይበላበት። ፕሮዳክት ኦፍ ክሮስ ብሪድ አኒማል ላይክ ኤግ፣ ሚልክ፣ ሚት አር ኦልሶ ፕሪፈርድ ፎር ፉድ ኢን ሰርተን ኤሪያ ኢን ዘ ሶሳይቲ። ፕሮዳክት ኦፍ ክሮስ ብሪድ የተደረጉት ፕሮዳክት ኦፍ አኒማሎች ልክ እንደ አኒማል ሚት እና ሚልክ ኖት ፐርፌክት ኦር ፉድ ኢን ዘ ሰርተን ኤሪያ ኢን ዘ ሶሳይቲ። አሁን ለምሳሌ ነገር እንዴት ነው እየመጣ ያለው ካልካችሁ፣ አሁን ለምሳሌ በዓል ሲደርስ ሰው ዶሮ ሊገዛ ገበያ ከሄደ በኋላ ሀገራዊ ሀገር ውስጥ ኔቲቭ የሆነውን ዶሮ ነው መግዛት የሚፈልገው እንጂ የፈረንጅ ዶሮ መግዛት አይፈልግም። የተዳቀለውን አይጣፍጥም፣ ምን የለውም ኳሊቲ የለውም ምናምን እያለ እምቢ ይላል። እነዚህ ነገሮቹ ፕሮዳክቲቪቲ ከፍተኛ እንዳይሆን የሚያግዱ ነገሮች ናቸው ማለት ነው። ኦኬ ለዛሬ